ላሞች በሰረገላ ተመግባቸው እንሰሶቻቸውም ላይ ለይታችሁ ወደ ቤት መልሷቸው የእግዚአብሔርንም ታቦት ወስዳችሁ በሰረገላው ላይ አኑሩ ስለ በደልም መስዋዕት ያቀረባችሁትን የወርቁን ዕቃ በሳጥን ውስጥ አድርጋችሁ በታቦቱ አጠገብ አኑሩ ይሄዱም ዘንድ ስደዱ ተመልከቱ በድንበሩም መንገድ ወደ ቤት ሳንስ ቢወጣ ይህን እጅግ ክፉ ነገር ያደረገብን እግዚአብሔር ነው አለዚያ እንዲያው መጥቶብናል እንጂ የመታን እርሱ እጅ እንዳልሆነ እናውቃለን ሰዎቹም እንዲሁ አደረጉ የሚያጠቡትን ሁለት ላሞች ወሰዱ በሰረገላ ጠመዷቸው እንጎሶቻቸውንም በቤት ዘጉባቸው የእግዚአብሔርንም ታቦት የወርቁንም አይጦችና የባጮቹን መሳሪያ ያሉባቸው ሳጥን በሰረገላ ላይ ጫኑ ላሞቹም ወደ ቤት ሳንስ ወደሚወስደው መንገድ አቅንተው እንኳ እያሉ በጎዳና ላይ ሄዱ ወደ ቀኝም ወደ ግራም አላሉ የፍልስጤማውያንም አለቆች እስከ ቤት ሳንስ ዳርቻ ድረስ በኋላ በኋላቸው ይሄዱ ነበር የቤት ሳንስ ሰዎችም በሸለቆው ውስጥ ስንዴ ያጭዱ ነበር አይናቸውንም ከፍ አድርገው ታቦቱን አዩ በማየታቸውም ደስ አላቸው ሰረገላውንም ወደ ቤት ሳሚያዊ ወደ ኢያሱ እርሻ መጣ ታላቅም ድንጋይ በነበረበት በዚያ ቆመ የሰረገላውንም እንጨት ፈልጠው ላሞችን ለእግዚአብሔር ለሚቃጠል መስዋዕት አቀረቡ ይላል ጌታ ስሙ የተባረከ ይሁን አሜን ቀደም የነገርኳችሁ ስፍራ በኤሊ ጊዜ የሆነ ነው ኤሊ እንደምታውቁት ታላቅ ካህን ነው የእግዚአብሔር ሰው ነው ልጆቹም የሱን አርአያ ተከተለው አንደኛ ሳሙኤል የመጀመሪያው ከተኛ ሳሙኤል እግዚአብሔር የተባረከ ነው ከዚህ የተነሳ የኤሊ ልጆች ምናምንቶች ስለነበሩ እግዚአብሔርን አይታዘዙም አባታቸውንም አይታዘዙም ነበር ከዚህ የተነሳ እግዚአብሔር ዝም ብሎ ነበር መመልከት አልፈለገም ነበር ታሪኩ እናንተ በደንብ ታውቃላችሁ ከፍልስጤማውያን ጋር አንድ ቀን ለጦርነት እንደተነሱ መጽሐፍ ቅዱስ ይናገራል በጦርነቱ ጊዜ ምዕራፍ አራት ላይ ምን ሆነ እስራኤልም ከፍልስጤማውያን ጋር ሊዋጉ ወጡ በአቤኔዘርም አጠገብ ሰፈሩ ፍልስጤማውያንም በአፌቅ ሰፈሩ ፍልስጤማውያንም በእስራኤል ላይ ተሰለፉ ሰልፉ በተመደበ ጊዜ እስራኤል በፍልስጤማውያን ተመቱ ጦርነት በተደረገበት ስፍራ ከእስራኤል 4000 የሚያሉ ሰዎችን ምን አደረጉ ገደሉ ብሎ መጽሐፍ ቅዱስ ይናገራል ስንት ሺህ 4000 የሚያሉ ሰዎች ገደሉ ከዚህ የተነሳ ምን አሉ እግዚአብሔር ለምን ከኛ ጋር አልሆነም ብለው ጥያቄ ፈጠረባቸው እግዚአብሔር ለምን ከነሱ ጋር እንዳልኖረ እንኳን አያውቁ ነበር ልክ እንደ ሳምሶን ማለት ነው ሳምሶን ከተላጨ በኋላ ደሊላ መጡብህ ስትለው እንደ ቀድሞ መስሎ ዘራፍ ብሎ ተነሳ እንደምን መስሎ እንደ ቀድሞ መስሎ ግን አቅሙ አልነበረም መቼ እግዚአብሔር ክብር እንደተለየው አያውቅም ነበር እኔና እናንተ አለን እያለ ሳንኖር ስንቀር አያሳዝን መትጋታችን መጸለያችን በእውነት መስመር ላይ መሄዳችን ነፍሳችንን ካላዳነ ምን ዋጋ አለ ልክ እንደዚህ ነው ለምን እግዚአብሔር በመሃላችን አሉ ለምን ተሸነፈን ተንበርክከው እግዚአብሔርን እንደ ኢያሱ ቢጠይቁት ጥሩ ኢያሱ ልክ እንደዚህ ለመውረስ በሚሄዱበት ጊዜ በጋይን ከተማ ላይ ነው 32 ነገስታቶች ሞቱ ምክንያቱም በባቢሎን ነው በፈረሰው ግን ኢያሪኮ በኢያሪኮ ግንብ ላይ የሆነ ሰው ምን ሰርቆ ነበር የእግዚአብሔር ወርቅና ካባ ሰርቆ ለራሱ ቤት ውስጥ ቀብሮት ነበረ እግዚአብሔር አዝኖ ነበረ ይሄ እርም ስለነበረ እግዚአብሔር ከነሱ ጋር አልወጣም
በጣም ጥቂትና ከሌሎች ከተሞች አናሳ ናቸው። እንዳውም እናሉ ግዴለም ሁሉ ሰው አይድከም አሉ። ጥቂት ሰዎች ተመረጡና ለጦርነት ሄዱ። ግን ተሸነፉ። እግዚአብሔር ወይ ምንድነው ብሎ ተንበርክኮ እግዚአብሔርን ጠየቀ። ምስጢሩን ካልነገርከኝ አልሄድም። እግዚአብሔር ስሙ ይባረክ። ፍርማ ለበት አትሉ አሉ። ነክተዋል። ያ ነገር እስካልወጣ ድረስ እኔ ከእናንተ ጋር አልሆንም። በቃ እግዚአብሔር አለ አለ። ጌታ የተመሰገነ። ከዛም በኋላ ይህንን ያደረገው እሱን፣ ሚስቱን፣ ልጆቹን ያለውን ነገር ሁሉ ካጠፉና ከገደሉ በኋላ እግዚአብሔር ፍሬ። ከዛም በኋላ እግዚአብሔር ተሰጣቸው። ለምን እግዚአብሔር ይህንን ያደርጋል አጠይቁ። ወደነ ለዚህ ነው እንደውም ማንም ጠይቃ እግዚአብሔር አይጠየቅ። እግዚአብሔር እሱ እግዚአብሔር ሃሌሉያ አሜን። ሰው ለምን ሲኦል ይገባል? እግዚአብሔር ንገረኝ። አይጠየቅም። ለምን? ከሲኦል የሚወጣበትን መንገድ አዘጋጅቷል። መንገዱ ማለት ኢየሱስ ክርስቶስ። ለምን ይሄ አይሆንም? አትጠይቁ። እግዚአብሔር ያለውን ግን አድርጉ። ልጁ ያለው ህይወት አለው። አንድ የእግዚአብሔር ልጅ የሌለው ህይወት የለው። አራት ማን ያለው? እግዚአብሔር። ይህን ካላመንክ ትወርዳለህ። የት? ሲኦል። ለምን? አይባልም። እስቲ አይባልም። ሃሌሉያ አይባልም። ለምን? እሱ አዋቂ ነው። ሲናገር የሚያደርገው የተመሰገነ። አሜን። ስለዚህ የእስራኤል ታቦት በእኛ መካከል ስለሌለ ነው አሉ። ስለዚህ እንበቀላቸው ዘንድ የእግዚአብሔርን ታቦት ምን እናድርግ? እናውጣና ወደ ጦርነት ሂደው። ተመልከቱ፣ ታቦቱን ይዘው ሲመጡ ከእልልታቸውና ከጩኸታቸው የተነሳ ፍልስጤማውያን ፈሩ። መጽሐፍ ቅዱስ ነገር ፈሩ። እንደዚህ ይላል፣ ፍልስጤማውያን የእልልታውን ድምፅ በሰሙ ጊዜ ይላል፣ ከቁጥር አምስት ጀምሮ ይሆ ምዕራፍ አራት ላይ በሰሙ ጊዜ በዕብራውያን ሰፈር ያለው ይህ ታላቅ የእልልታ ድምፅ ምንድን ነው አሉ ይላል። ምንድን ነው አሉ። ስንት ሺህ ሞቶባቸዋል? 4000 ሞቶባቸዋል። ከእስራኤል ማን ነው የገደለው? ፊልስጤም ናቸው። አሁን ግን ምንድን ነው የሚሰማው? እልልታ ነው። ከየት? ከእስራኤል። ምንድን ነው አሉ። ተሰማ፣ አስተጋባ ድምፆ። ስምንት ላይ እንዲህ አሉ፣ ወዮልን ከእነዚህ ከሀያላን አማልክት እጅ ማን ያድነናል? እነዚህ አማልክት ግብፃውያንን በምድረ በዳ በልዩ ልዩ መቅሰፍት እየመቱ ናቸው። እናንተ ፍልስጤማውያን ሆይ አይዟችሁ፣ ጎብዙ። እናንተ ባሮች እንዳደረጋችኋቸው ዕብራውያን ባሮች እንዳያደርጓችሁ ጎብዙ፣ ተዋጉ አሏቸው ይላል። ምክንያቱም ከእግዚአብሔር ወጥቷል። ማን ያድነናል? ተመልከት፣ ጠላት የታወቁ ስራ ያውቃሉ። ቀይ ባህሩ መክፈል ያውቃሉ። ከድንጋይ መውጣቱ ያውቃሉ። ፀሐይ ጨረቃ አቁሞ ጠላቶቻቸውን መበቀላቸውን ሁሉ ያውቃሉ። ዝነኛ ነው የእግዚአብሔር ቃል፣ የእግዚአብሔር ታቦት። ይህን ነገር ያውቃሉ። ፈሮ ማን ያድነናል? እግዚአብሔር ከነሱ ጋር አለመኖሩን መገለጥ መጣላቸው። ፈርቱ። ከዚህ በፊት ባሪያ እንዳደረጋችኋቸው እንዳያደርጓችሁ ተዋጉ፣ አይዟችሁ የሚል መልእክት መጣላቸው። በዛ መልእክት መሰረት ወጡ። በጣም የሚያሳዝነው ወደ 72,000 የሚያህሉ እስራኤሎች በዛ መኖሩ። እልል ብለው አዎ ዘምረው ታቦቱን ይዘው